ሰላም ጓደኞቼ በዛሬ ቪዲዮ እንዴት ቨርቹዋል ማሽን ላይ እንዴት ዊንዶውስ 10 ዊንዶውስ 8 እና ዊንዶውስ 7 እንዴት እንደምጭን ነው ማሳያችሁ ማለት ነው። መጀመሪያ ቨርቹዋል ማሽኑን እናወርዳለን ማለት ነው። ለማውረድ መጀመሪያ ብራውዘራችሁ ትገቡና እዚህ ጋር VM ዋር ትሉታላችሁ ማለት ነው። VM ዋር ትሉትና ፎር ትሉታላችሁ ወርክ ስቴሽን ትሉታላችሁ ማለት ነው። ወርክ ስቴሽን ብላችሁ እዚህ ጋር አምጥታል እሱን ትነካላችሁ ማለት ነው። እንደዚህ ሲያመጣላችሁ እነዚህን አትነኳቸው ማለት ነው። ወደ ታች ትሄዱና ቲጂ ስፖት የሚለው እዚህኛው ዌብ ላይ ትነኩታላችሁ ማለት ነው። ነካችሁት በኋላ እንደዚህ አይነት ያመጣላችኋል ማለት ነው። VMware ወርክስቴሽን ይላችኋል። እዛም እዚህ ጋር ዊንዶውስ ወርክስቴሽን ዊንዶውስ ይላል። VMware ፕሌየር ማለት ወርክስቴሽን ማለት ነው ማለት ነው። ያውም በወርክስቴሽን ነው ማሳያችሁ ማለት ነው። እዛችን ክሊክ ስታደርጓት ዳውንሎድ ይላል ማለት ነው። አዛን እዚህ ጋር ኢንስታል አድርጌ አለኝ VMware ኢንስታል አድርጋለሁ። እናንተ ኢንስታል ታደርጉታላችሁ ማለት ነው። እዚህ ትከፍቱታላችሁ ማለት ነው። VMware for workstation ትከፍቱትና create a new virtual machine ትሉታላችሁ። አዛን እዚህ ጋር ከስተም ነው የምትሉት ቴፕ ካለት ትሉታላችሁ። ከስተም ትሉትና ኔክስት ትሉታላችሁ። አዛን እዚህ ጋር ሴሌክት አድርጋችሁ ኔክስት ትሉታላችሁ ማለት ነው። እዛን ከዚህ ውስጥ እቺን I will install the operating system later ትሉታላችሁ። ኔክስት ትሉታላችሁ ማለት ነው። እኛው የምፈልገው እዚህ ጋር ማይክሮሶፍት ዊንዶውስ ነው። ማይክሮሶፍት ዊንዶውስ 10 ነው ትሉት 4 ባይት አይደለም ነው 4 ባይት ነው 32 ባይት ነው። እዛው ዊንዶውስ 10 ትሉታላችሁ። then next ትሉታላችሁ ማለት ነው። እዚህ ጋር next ካላችሁ በኋላ አሁን እዚህ ጋር next ትሉታላችሁ። አሁን ባዮስ ይጠይቃችኋል ማለት ነው። UEFI ባዮስ ነው ወይስ ሌጋሲ ባዮስ? ሌጋሲ ባዮስ አንዳንዴ ባዮስ ብሎ ነው የሚመጣው። ሌጋሲ ባዮስ ነው UEFI ባዮስ ይላችኋል። ፈልጋችሁ ማለት ትችላላችሁ። እኔ በሌጋሲ ነው የማሳያችሁ። እዚህ ጋር next ትሉታላችሁ ማለት ነው። ፕሮሴሰር ይላል ፕሮሴሰር ማርክ ትችላላችሁ። ነምበር ኦፍ ፕሮሴሰርስ እዛን እዚህ ጋር 2 አደርጋለሁ። ይሄንም 2 ኮር i4 ነው ባንድ ላይ ነው። እዛን እዚህ ጋር ኔክስት ትሉታላችሁ ማለት ነው። ኔክስት ካላችሁት በኋላ 4GB ትመርጣላችሁ ማለት ነው። እዚህ ጋር ዶንት ዩዝ ኔትወርክ ኮኔክሽን ትሉታላችሁ ማለት ነው። እንደዚህ ካላችሁት በኋላ ኔክስት ትሉታላችሁ። ከዛን እዚህ ጋር ባይ ዲፎልት ትሉታላችሁ ኔክስት። ከዛን እዚህ ሪኮማንድ ይላል እሱንም ኔክስት ትሉታላችሁ ማለት ነው። create a new VirtualBox ይላል። ከዛን ኔክስት ትሉታላችሁ ማለት ነው። ከዛን እዚህ ጋር ቺን ሰሌክት አድርጋችሁ ፈለጋችሁትን ቪዲዮ ማለት ትችላላችሁ። አሁን በስልሳ ላሳያችሁ ወይስ በስልሳ ላሳያችሁ? በስልሳ GB ቨርቹዋል ዲስክ አሳያችኋለሁ። እናንተ ከዛም በላይ ማድረግ ትችላላችሁ ከፈለጋችሁ። ከዛን ኔክስት ትሉታላችሁ ማለት ነው። ከዛን እዚህ ጋርም ኔክስት ትሉታላችሁ። በዚህ ካላችሁ በኋላ ከስተማይዝ ሃርድዌር ትሉታላችሁ። ከዛን እዚህ ጋር ዲስፕሌይ የሚለው ላይ ትገቡና ኪን ኦፍ ታረጋታላችሁ ማለት ነው። ኦፍ ካረጋችሁት በኋላ ዲስፕሌይ የምታችሁ ሳውንድ ላይ ቱን ላይ ታረጋታላችሁ ማለት ነው። እዛም የሲዲ እንደዚህ ትሰውታላችሁ። CD ኦር DVD ሳታ የሚለው አውትፑት የሚለውን ትቀይሩታላችሁ ማለት ነው። እዛም ዩስ ISO ኢሜጅ ፋይል ትሉታላችሁ። እንደዚህ ካላችሁት በኋላ ISO ፋይሉን ትመርጣላችሁ ማለት ነው። ሊስት ዲስክቶፕ እኔ ዶክመንት ውስጥ ነው ያለው ISO ፋይል ቅድም እንደፈለኩት ዊንዶውስ 10 ነው ማለት ነው። ሰሌክት አደርጋለሁ። እዛን እዚህ ጋር ክሎዝ ትሉትና
ፊኒሽ ትሉታላችሁ ማለት ነው። እዛን እዚህ ጋር ያውንም እንትና ሴቲንግ ቼክ ማድረግ አለባችሁ። ነው ኦፍ ማድረግ እንደዚህ ያመጣላችኋል። ታረጋችሁ ኦፍ ታረጉትና ቼክ ታረጉታላችሁ። እዛን ኦኬ ትሉታላችሁ። እዛን እዚህ ጋር ስታርት ቨርቹዋል ማሽን ላይ አሁን ቦት እያደረገ ነው ማለት ነው። በጣም ቦት ሲያርስ በጣም ጥቂት አላችሁ ማለት ነው። አሁን በቨርቹዋል ነው ያሳየችው ያለው እንጂ በሌላ ነገር አለ። እዛም እዚህ ጋር ዊንዶውስ ሴትአፕ ላይ እንዳሳያችሁ በድሮ ቪዲዮ ላይ እንዳሳያችሁ ዊንዶውስ ሴትአፕ ላይ ኢንስታሌሽን ዊንዶውስ 10 ኢንስታሌሽን ዊንዶውስ 8 እና አሳይቻችኋለሁ ባለፈው ቪዲዮ እዚህ ላይ ኔክስት ትሉታላችሁ። ከዛ ኢንስታል ነው ሴትአፕ ስታርቲንግ እያለን ነው ማለት ነው። እዛን እዚህ ጋር አክቲቬት ዊንዶውስ I don't have a product to select. Open eye, feel the waves cut through me, hypnotized by the sounds I'm breathing. Then you guys select the operating system you want to install ላይ በሆም ነው ማሳየት አሁን በሆም ማሳየቻችሁ ነው። እናንተ ግን ክሮም ምናምን ማለት ትችላላችሁ። እዛ እዚህ ጋር አይሰጥ በላይሰንስ ፍሪም ስለሆነ ስለተለቀቀ አፕግሬድ አፕግሬድ ሲስተም ይታያል። ሰሌክት ፍሪምና እዚህ ጋር ሎኬት ሲስተም ሰሌክት ፍሪምና ኔክስት ይታያል ማለት ነው። ዌቲንግ ፋይልስ ሬዲ ፎር ኢንስታሌሽን እያለ ነው። እሱን ትጠብቁታላችሁ ማለት ነው። ደስ ማለት ትጠብቁታላችሁ። አሁን 82% ላይ ደርሷል። ከሚሞላ ምንም ማጥራት ነው የዊንዶውስ 10 እና 8 እና 7 በቀደም በኮምፒውተር ላይ ጭኜ አሳይቻችኋለሁ። አሁንም ቨርቹዋል ማሽን ላይ እንዴት እንደምጫን እያሳያችሁ ነው ማለት ነው። ከዛ እዚህ ጋር ኢንስታሊንግ ፋክተሪስ ላይ ደርሳል ማለት ነው። ኢንስታሊንግ ጋጀትስ ሚሽን ጋር አድርጎ ስታርት ያደርጋል ማለት ነው። ዌቲንግ ሬዲ እያለ ደርሳል።
like I'm floating through the air. The pain I felt is paid for, all is said and done. I want to restart here again, man. Restart in 1 second. I am restricted, fixed upon the web. I need to kick the habit that my mind is breathing in. Break out, I've got to see. Spent all my life holding all of it closely. I played it innocent, a feel of discontent. I'm finally facing it all, fearless. Burning the bridge that keeps us. I'm here and I'm feeling fearless. Exaggerated, that's what you assume. The story's over now, I must conclude. I am conflicted, hanging in the balance, not the life I want. Hi there, I'm Cortana, and I'm here to help. A little sign in here, a touch of Wi-Fi there, and we'll have your PC ready for all you plan to do. Use your voice or the keyboard along the way, and if you'd like me to stay quiet, just select the little microphone icon towards the bottom of your screen. If you need an assistive screen reader, press the Windows, Control, and Enter keys at the same time to turn on narrator. Okay, enough intro. Let's dig in. Just a moment. Your region is set to United States. Is that right? Bilal? United States, Bilal? Just a minute. Your keyboard is set to US. Want to stick with that? Do you also type with another keyboard layout? Now let's get you connected to a network. That way you can get updates. Just so you know, connecting to a network now could save you some time later. If you want to get that out, type what you want to name your account. Feel the waves cut through me, hypnotized by the sound. Okay, now type a password for your account. Hold tight, hold tight. Hold tight, dripping light. And one more time to make sure we've got it right. All because of you. Dripping light. Now you can set up 3 security questions to help you reset your password if you forget it. Choose the first question and type your answer. Now for the second one. Same drill. Third one's a charm. Choose your last question, type the answer, and you're good to go. These are the settings Microsoft recommends. Go ahead and review them and select Accept when you're ready. ኮምፒውተር ላይ ሲጫን ፓስወርድ አላስገባበትም ላይ እዚህ ጋር እነዚህን ኦፍ ማድረግ አለባችሁ። ዊንዶውስ 10 እንደምታውቁት ሲጭን ባለፈው ቪዲዮ ላይ አሳይቻችኋለሁ ማለት ነው።
እነዚህ ሲስተም ቢዚ ስለሚያደርጉ ኦፍ ታደርጉታላችሁ። አይሰጥ ትሉታላችሁ እዚህ ጋር። Hey, look, that's me, Cortana. Can I have permission to use the info I need to do my... Almost done now. We just need to get a few more things polished up for you, and Windows will be all yours. Looking forward to helping out. Then you got hi electron. Hi electron. We are getting everything ready for you that. This might take several minutes ይላል። ጠብቁታላችሁ ማለት ነው። Don't start with your PC እያለ ነው። ፓወር ኦፍ አድርጉት። ቨርቹዋል ማሽኑን ከዘጋችሁት አይሰራላችሁም ማለት ነው። Give everything to us እያለ ነው። Don't turn off your PC. My mind is breathing in. Break out, I've got to see. Spent all my life holding all of it closely. I played it innocent, a feel of discontent. I'm finally facing it all, fearless. Almost clear ይላችኋል። then Windows 10 ጭነን ጨርሰናል ማለት ነው። በቨርቹዋል ማሽን ላይ ጭነን ጨርሰናል ማለት ነው። Exaggerated, that's what you assume. The story's over now, I must conclude. I am conflicted. right click personalization ትሉትና ቲምስ ሚለስ ትገባላችሁ። እዛኑ ዲስክቶፕ አይከን ትሉታላችሁ ማለት ነው። እዛኑ ለተሙ ያመጣላችሁ ማለት ነው። ኦኬ ትሉታላችሁ። አሁን ራይት ክሊክ ታደርጉትና ፕሮፐርቲስ ስትሉ ወደ ሴቲንግ ያስገባችኋል ማለት ነው። ለዚህ በኩል ማየት ከፈለጋችሁ እንደዚህ ታያላችሁ ማለት ነው። ከዛም በዚህም የዘርጋችሁ ታያላችሁ። ይጋር ደግሞ ከፈለጋችሁ ትገቡና እዚህ ጋር ራይት ክሊክ ታደርጉና ፕሮፐርቲስ ስትሉ እንደዚህ አድርጎ ያመጣላችኋል ማለት ነው። እንደ ስቴል ፎርም ነው ያጫንኩት ቲም ያሳያችሁ ላያችሁ አመሰግናለሁ። ቻው። ቻናሉን ሰብስክራይብ ላይክ አድርጉ።